እንደምን ዋላችሁ? እግዚአብሔር ይስጥልኝ መሰከለ ይሁን። ቀደም ሲል መምህር የማርያም ወርቅን ግዴ ለሚኒ ይቅር ቶሎ ወደኛ ፕሮግራም ይሻላል ይያልኩ ነበር። ያው ስለታዘዝኩኝ ነው እንጂ እጅግ በጣም ደስ ከሚል ውብ ከሆነ ቃላትና ትምህርት ከዛ በኋላ ነው መምጣቱ ከባድ ነው። እና እንደው መምህራችንን እግዚአብሔር ይስጥልን ድሜ ከተና ይስጥልን ማለት ፈልጋለሁ። ከዛ ባሻገር ቀደም ሲል በተቻለ መጠነኛ በተለያየ ቦታ ላይ ንቅናቄ ለማድረግ ሞክረን ነበረ። እንግዲህ በዚህ የተፈጠረው ጸጋን ያለ ስጋት ለገዳማውያን በሚል ያደረግነው ንቅናቄ ላይ ለተሳተፋችሁ፣ በራችሁን ለከፈታችሁልን፣ ሐሳባችሁን ለደገፋችሁን ሁሉ እግዚአብሔር ይስጥልን እግዚአብሔር ያክብርልን ማለት ፈልጋለሁ። አጨግጥናት ማን እንዳንቺ ማን እንዳንቺ ፈጥሮ ደራሽ ሰላማዊት ልብን አዳሽ አረጋጊ እንባን አባሽ ማን እንዳንቺ አዛኝቱ የአምላክ እናት ድንግሊቱ አማላጅ ነሽ የፍጥረቱ ሰው በላሽ ከስተቱ ማን እንዳንቺ የሚያጽናና የሚያወጣ ከፈተና ደግፎ ከቀፍ የሚያቀና ማን እንዳንቺ አስታራቂ ኃጢአተኛን ማትረፊ ጆሮ ዳባን ማታውቂ መልካም ስራሽ አስደናቂ ማን እንዳንቺ መከለያ ታማኝ እናት መጠለያ ቀና መንገድ መታመኛ የንስሐ በር መግቢያ ማን እንዳንቺ ተቆርቋሪ የማታልፊ የሰው ጥሪ አቤት ብለሽ አናጋሪ ሰማያዊት ንግሥት የኛ አብሳሪ ማን እንዳንቺ ለወደቁት አዛኝ አጽናኝ ንጹሕ ዕንቁ ሰው ረስቷቸው ለተናቁ በሐዘን መከራ ለወደቁ ማን እንዳንቺ የሚረዳ የምትሞይ የሁሉን ጓዳ እባክሽ አምጪኝ ከዓለም ፍዳ ኋላ ጠፍተን እንዳንጎዳ ጸበልሽ ፈዋሽ ያለ ዋጋ ለእኛ እኮ ነሽ እኮ ባላደራ እባክሽ አምጪኝ ከኃጢአት ተራ እንድኖር ከአንቺ ጋር ማን እንዳንቺ ያለነሳ ንግግር የሚያወዛ ማን እንዳንቺ ልዩ ስጦታ አምላክ ያደለን የነፍሳችን እርካታ ደስ አለን ዛሬ ዲያብሎስ ሲመጣ መግቢያ መውጫ አጥቶ ሲሄድ በአንድ አፍታ ስምሽ ግሩም ነው የሕይወት ገበታ ማን እንዳንቺ ታምረኛ የኔ ላሉሽ ምስጥረኛ አማላጅ ነሽ ሁለተኛ ዛሬም እባክሽ ነይ ወደኛ ወስማን እግዚአብሔር አርቲስት ተስፋለም ታምራት ላቀረበልን ግጥም እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። ወንድማችንም እግዚአብሔር በቤቱ ያቆይልን በእድሜ በጤና ይጠብቅልን። ከዚህ ቀጥሎ የምንሄደው ወደ ዘማሬ ነው። ዘማሬት ምርትነሽ ጥላሁን በሰላም ግቡ ሳንላችሁ እና በጸሎት ሳይዘጋ እንዳትወጡ ቃላችሁን ይጠብቁ። ቃል የእምነት ዕዳ እንጂ እናት አባት ወርስ አይደለምና ወደ ዘማሪት ምርትነሽ ጥላሁን ወስዳችኋለሁ። እሺ፣ በድጋሚ እንደምን አመሻችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይወጥ መቻለ እተማ
يا أريان نجس
يفكر المبيت يساعد معزا يعقوب مثلاً ينوه مركب يسيم براكي مهادر ملكوت ارقبية يبلا ينقادوها بيكي مسأل ومسكاد ومسسراي حاطئات النات سلوش دنجل دنجل سلوش النات مال سلوش المدر يام سلوش السماي يسماعتا تقليلاتشو يملاك تهيتاتشو ينبيات تنبيتاتشو ينقستات زوداتشو يكدوسان هقراتشو يميل كهاس نسيت عدراش إسايات سنسن كدنجل ناقاري تناقرلش دانيال يا لروكابي مولدن يمسكرلش فاران يمتبا ينباقوم ترارا يتزكاتشو يسكيل دج يتاتمش كنت يزرا مسنكو مرافق دوسان مزكبة تقلت سعالي تمهرت أقراري تماعات نزاها سكا نزاها نفس نزاها لنا نزاها لبونا أباري أقوس كدوس إفريم كدوس ياريت أباسي جدنجل يوان نسافورك يسماعي ملاك يمدر فدراتات سلا نزلنا سلا بيزلنا سلا كدسناش سلا ناتنتي سلا دنجلنا سلا يوان ندش أعطي سو زمرو صفو تكاين تو يالتك قوش ينقوس كرستوس النات يليوانوس مشرا إتي مشرا إما أملاك إما مسي ينتطوها مريم سالي تمرت مريم أمس كيلو يالشو كدستك كدسان مريم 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 بلسم شترتن يما نتقلش إما بيتاتشن هوي فكرش بلبي قالش تعامش باندبتي فكرش بلباتشن قالش تعامش باندبتاتشن لزل عالمو تاتمو ينورلن የራሳችን ዘውድ የፊታችን ንጽብራቅ የአይናችን ርግብ የከንፈራችን ፍሬ የአንደበታችን ጥሁም ቃና የአንገታችን ሀብል የትከሻችን ማዕረግ የደረታችን ንሻን የእጃችን አምባር የጣታችን ቀለበት የእግራችን መብራት የኑራችን መቅረዝ የህይወታችን ፋና ማረፊያችን ድንኳን አምባ መጠጊያ ከለላችን የመማፀኛ ከተማችን ከሞት ወደ ህይወት ያለፍንብሽ መሻገሪያ ድልድያችን ጉድፍ ገመና በተላቀታችን የተሸፈነብሽ ሚስጥር ማስቀመጫ ሙዳያችን ገጸ በረከት የገጸ በረከታችን እመቤታችን ቅድስት ድንግል ማርያም እርሪ ተልቦና ቅድስተ ቅዱሳን አይተና ወዳ ወላዲተ አምላክ እመመሲ እናታችን ቅድስት ድንግል ማርያም ከአምላካችን ጋር የተነጋገርንብሽ ተነጋግረን መልስ ያገኘንብሽ መልስ አግኝተን የተግባባንብሽ ቋንቋ መግባቢያችን አምላካችንን አቅርበን ያየንብሽ ድንቅ መስታወታችን ገጸ በረከቴ ገጸ በረከታችን እመቤታችን ቅድስት ድንግል ማርያም ሆይ የንጠጣ ማርያም ኩኬለሽ ማርያም ጻድቃኔ ማርያም የሎዛ ማርያም የቂልጣዋ ማርያም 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 ብለን ስምሽን ጠርተን ያንን ክፍምን ያንን እስር ያንን ሰንሰለት ያንን ህመም ያንን ጨለማ ያንን ገደል የተሻገርንብሽ ዛሬ ለዚህ ክብር የበቃንብሽ እመቤቴ እናቴ ድንግል ሆዴን ሁድ ሲብሰው አልችል ሲል አንጀቴ ባዶነት ሲሰማኝ ጠፍቶኝነቴ ስሟን ሳነሳሳት ስላት ያንድየናት በጣም ተጨንቄ እሷን ስማጸናት ሳለቅስ ተክስ ስወድቅ ደጇ አይዞ የምትለኝ ፍልሰታን ጀምራ ያስጨረሰችኝ አይዞ የምትለን ፍልሰታን ጀምረን ያስጨረሰችን እመቤቴ ሆይ ፍቅርሽ በልቤ ቃልሽ ጣዕምሽ ባንደበቴ ለዘላለም ታትሞ ይኖር ፍቅሯ የበዛላችሁ እመቤታችን አመስግኗት አመስግኗት እመቤታችን ፍሬም ኮንኪ አጽቀንጹ ወሙዳይ አሜን የሚላት እመቤታችን ቅድስት ድንግል ማርያም እሴት በጸጋኪ ኦግስቴ ማርያም እዝልምልምት ወፍሬ ጥምት እምሃና ወያቄም ዘሰረጸት ሐረገወይ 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 አንቲ ማርያም እዚላታል እዚያ ይመለስና እስመናሁ ይፈልህ ወገደ ፍቅርኪ በውስተ ልቤ በጼ ወክነቱ ለበኩርኪ ቀስኒ ሳተ ልሳተ ልሳኔ እመቤታችን ቅድስት ድንግል አንቺ ይላታል ቅዱስ ያሬድ አንቺ የተባረክሽ እጽነሽ የህይወትና የደህነት እጽነሽ ይላታል የታተመሽ ገነት እምዬ እግዚአብሔር እኔ ከእግዚአብሔር ጋር ብጣላ
دنجل سلالتي تاركالو كدنجل غرسكت اللوكن مانغر مانستاركين دنجلني ستان اكزابير سميتا مسكني ولكزابير امسكني اكزابير مسكن اكزابير مسكن نكو ميديا بغتر نبكتما بتيغات هارا سات سوسمتو سلسا مستكني ميغلجل ميديا نو نكو ميديا ينين تيغاركنا مسكنا لن اكزابير استلن درسن اكزابير مسكن قانقاينش ميديا ياكون لول سكت ميديا نو كلهم يمياغلغلن اجيك توداج وندماچن نو قانقاينش ميديا اكزابير مسكن غازيتنيا نغاش بدادا هاغرون ماي غودا يتبالو بكننا بلليت بكننت يمياغلغل وندماچن ماهر ميديا اغزابيرنا مسكن لاچو درسن لذين التسرجت مراغبر كنقونا كباقو عينش غير بكتسرجت يمياستلالف نغاش بدادا اغيرون ما يغدا بلنوال درسن مقاميا ميديا እግዚአብሔር ይመስገን ራማ ሚዲያ በሐዋሳ በወላይታ በአርባ ምንጭ በነበረው ጉዟችን አብሮ ከኛ ጋራ በመጓዝ ታሪኮችን ሲያሰባስብ ሲሰነድ ነበር የኢንጂነር ታዲዮስ ሚዲያ ነው እናመሰግናለን ዘኪቲው አርቲስት ተስፋለም ታምራት ሙታንሳ ማርቀድስ ሚካኤል ገዳም በዛ ጨለማ ስንጓዝ ብዙ ትዝታ ያከማቸው ልማችን አንድ ቀን መጻፍ አቀረባላችሁ አርቲስት ተስፋለም ታምራት እጅግ አድርገና መሰግናለን ኮሜዲያን ስንታየው ክፍሌ ያንን ረጅም ጉዞ ቀለል እንዲለን ያደረገ ወንድማችን ነው መንፈሳዊ ጨዋታዎችን ያመጣ መንፈሳዊ ትምህርቶችን ያዋዛ ያገለገለን ወንድማችን ነው በቀረጻ ምክንያት ስላልመጣ ነው ባለበት ይድረስ አመስግኑት ስራገሩ የአርቲስት ተስፋለም ባለቤት አርቲስት ቃልኪዳን አበራ በሁሉም ቦታ ስንጠራት አቤት ወዴት ብላ ማህበራችንና ገዳማውያን በማገልገል ትገኛለች አርቲስት ቃልኪዳን አበራ እጅግ አድርገን እናመሰግናለን እግዚአብሔር ይስጥልን ምድርንም ያለመሰረት መጋቢ ትህትና አሁን ካናዳን ያለው እጅግ የምንወደው ቲክቶከር ወንድማችን ነው መጋቢ ትህትና እሸቱ በቀለ ተወካይ ካለ ባለበት ካናዳ ይድረስ በግ ቀን የዋህትሁት አገልጋያችን ነው ለሱ ምስጋና ይገባል እግዚአብሔር ባለበት ይጠብቀልን ቲክቶከሩ ሲታሰር ሲፈታ ጣትና ማታ ለቤተ ክርስቲያን ጅማቱ እስኪገተር እስኪወጣጠር ድረስ በቅንነት ያገለገለው ወንድማችን ቲክቶከር አቶ ብሩክ ኦዳ አመስግኑ እግዚአብሔር በእውነት ብዙ እስር ብዙ እንግልት ያሳለፈ ወንድማችን ነው ለዚች ቤተ ክርስቲያን ብዙ ዋጋ የከፈለ ነው እግዚአብሔር ዋጋውን በሰማይ ይመልስለት ስራግሩም ድንቅ ነው ይሄ ደግሞ የምጠራው ቀን የዋ ታዛዥ በሁሉም ቦታ ላይ አቤት ወዴት የሚል የቤተ ክርስቲያናችን የቁርጣን ግብረ ሰዶማውያንን የሚዋጋ የቤተ ክርስቲያንን ህጸት የሚናገር ከአባቶቹ ወገን የሚቆም አቶ ቴዎድሮስ አብርሃም ቴዲ ዘሩፋኤል አመስግኑ እግዚአብሔር ቴዲ ዘሩፋኤል እግዚአብሔርን አመስግኑለት እነዚህ ወጣት ወንድሞቻችን ናቸው ከቤተ ክርስቲያን ጎን ነው ዋጋ እየከፈሉ ያሉት እግዚአብሔርን አመስግኑ ታዳኤል ዘውዱ የማህበሩ አባል ነው እሱም በገጠርም በከተማ በሁሉም ቦታ ስንጠራው የሚታዘዝ ወንድማችን ነው አቶ ታዳኤል ዘውዱ ቲክቶከር ነው ግንባሩን ለቤተ ክርስቲያን የሚሰጥ ሲታዘዝ የትኛውን ቦታ ላይ የሚገኝ ወንድማችን ነው ታዳኤል ዘውዱን አመሰግናለን ከዚህ ቀጥሎ ወይዘሮት
وزيرت سارة جبريل سارة جبريل زي كالتش سارة اشي كالتش ودا ماريتو فانتاو ماريتو فانتاو دزو موتان سامارك دوس ميكايل قدام عبراني تقوازج أربعة من جهاز أول أيتها أبراني تقوازج شيء تاچينات بزوي لفاج بزوي دك ما شيء تاچينات جيغا درجن نامس أجنالن ماري توفان تاو بالله شبت جذابيري تبكش نامس أجنالن ويزريت هيوت على صدق سام تيك توكر نات من فساي تيك توكر وش بزم ماري وبسم كتو بقولو مجهير بس تاچو سجع قلب قلالو بتيك توكر كم تاجر قلب قلاد تاچي مكاك كلان دوانات نامس أجنالن ويزريت هيوت على صدق ويزريت هلنا موچه تاقوات الله چهو الله چهو باله کران چهو ويم شفافی تلات الله چهو اجواز کن کت اکت اگرواز کن کت اکت بکرات چکوما لینی تون مولو دایپر انا یمسا سلو تون ینز انا مت ابجاو چل لگداما ویان اندی درس کن انا لیلیت یتا ترج منم نگر سایب گرات کنگارا حواسا اربا منچ ولائتا یتا گوازج لبيت كريستيان سجان النبسوان يسدتش إخزابيهر بسدت أتسقاه اللو يمتاق لقل إن يواه دنك الجنات نتاتشن هلينا موچاي عمسكن الله إخزابيهر إخزابيهر نامس أقنا لن هلينا موچاي إخزابيهر نامس أقنا لن وزارة هيوت قالت أدك لهيوت سوى هلينا نو አውቀዋለሁ ስምሽን እናቴ ስትልኝ አቶ መስፍን ታለው አቶ መስፍን ታለው አቶ መስፍን ታለው ማርያም ማርያም ብዬ ስምሽን ልጥራው እሺ ከዚህ ቀጥሎ የምጠራቸው ደግሞ አባትና ልጅ ናቸው አባትና ልጅ ስካር ቤት በሚውሉበት ሰዓት አባትና ልጅ ደግሞ መንፈሳዊ አገልግሎት ተጠምደዋል እነሱ ማንና ማን ናቸው ብትሉ እናት ይሉታና ልክ እንደ ቄቆስ አባቱ አንዱ አለምና ልጁ ህፃን እውነት ባንድ ላይ ወደዚህ ይመጣሉ አባትና ልጅ ቲክቶከሮች እግዚአብሔር ያመስግናቸው ዛሬ ያመስግናቸው እንደዚህ ነው ልጆቻችሁን ማሳደግ አቶ ወንድማገኝ በቀለ አቶ ወንድማገኝ በቀለ ወንድማገኝ በቀለ ቲክቶከር ነው ወንድማገኝ በቀለ ከኋላ የሚመጣው ልጅ ነው እጅግ ድንቅ ነው በዩቲዩብ በፌስቡክ በቲክቶክ ላይ የቤተክርስቲያን ላይ የሚነሱ ጥያቄዎችን የሚመልስ ድንቅ ወንድማችን ነው እጅግ አድርገን እናመሰግናለን ቲክቶከር ወንድማገኝ አቶ ቅዱስ ዮሴፍ ቅዱስ ዮሴፍ ቅዱስ ዮሴፍ ቅዱስ ዮሴፍ እጅግ አድርገን እናመሰግናለን እሱም ከነብሩክ ኢንተርኔት ጋር አብሮ ያገለገለ ቲክቶከር ወንድማችን ነው በቀንና በሌሊት የሚያገለግል ነው መብራን ተጠብቀ አቶ አዳም ገረሱ አቶ አዳም ገረሱ ረጃችሁ ለተመደ አመስግኑ እግዚአብሔርን አለ አመስግኑለት አመስግኑለት እግዚአብሔርን ነው ትናንትናም ቡሄ ላይ በሌሎችም ቦታዎች ላይ ለማህበሩ ሲታዘዝ ለገዳማውያን ሲታዘዝ የነበረ ሲያገለግል የነበረ ልጅ ነው እግዚአብሔርን አመስግኑለት አቶ ቃለአብ ሀብቱ ቃለአብ ቃለአብ ሀብቱ ቸርነትን እግዚአብሔርን አመስግኑለት ገዳማውያን ማህበሩን ያገለገለ ወንድማችን ነው እጅግ አድርገን እናመሰግናለን እግዚአብሔር ይስጥልኝ ቃለአብ አቶ ወርቅሰው ፍስሐ ወርቅሰው ፍስሐ አቶ ዳዊት ከበረ ዳዊት ከበረ ቸርነት ነው የጠበቀኝ እስከዛሬ እጅግ አድርጌ እናመሰግናለን አመስግን የኔ ጌታ ዳዊት ከቡሄበሩ ዘማሪዎች ጋር አብሮ የ650 ሺህ ብር እንዲመጣ ከደፎ ወንድማችን ወንድሞቻችን መካከል አንዱ ነው እግዚአብሔር ዋጋ ይክፈል አቶ ቢንያም አበራ አቶ ቢንያም አበራ አቶ ቢንያም አበራ ቢኒ በቀንና በሌሊት የሚታዘዝ የቁርጥ ቀን የቤተክርስቲያን ልጅ ነው ቲክቶከር ነው አመስግኑለት እግዚአብሔርን
አቶ ዮናታን ይትባረክ አቶ ዮናታን ይትባረክ አቶ ብሩክ ፍቃዱ አቶ ብሩክ ፍቃዱ አቶ አንዷለም ተስፋዬ አለዋምላኪ እንዴት ምረ ዮናታን ይትባረክ ዮናታን ይትባረክ ተቀበለ ቸርነትነ እጅግ አመሰግናለሁ ሰኝስ ዛሬ ቸርነት ነው የተፈቀኝ እስከ ዛሬ ወንድማችን አንዷለም እሱ ነው እግዚአብሔርን አመስግኑለት እግዚአብሔርን አመስግኑለት ማሬ አቶ እዮም እዮም ቲክቶከር እዮም እዮም ዘማሬ ዳሰው ለአዲሱ ፋሱ አዲስ ቡም ያለው አዲስ ቡም በቲክቶከር በቲክቶከር በሌሎች አገልግሎቶች እግዚአብሔርን ወንድማችን ነው ለብዙ ቲክቶከሮች ያደረገልን ነው እጅግ አድርገን እናመሰግናለን እግዚአብሔር ይስጥልን የኔ ስራ ተወው ዲያቆን አሸናፊ የመስቀሉን ነገር ሳትል አዚሜን አንስተ አንተል ኢየሱስ ክርስቶስ እጅግ አድርገን እናመሰግናለን ዲያቆን እዮም በካፋ እዮም እዮም በካፋ ዲያቆን አሸናፊ ቸርነት ነው እዮም በካፋ ሚስት ስላለው ደስ ይበላችሁ በፍቅር በደስታ ዘምር ለጌታ በፍቅር በደስታ ዘምር ለጌታ በፍቅር በደስታ ዘምር ለጌታ በፍቅር በደስታ ዘምር ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ እግዚአብሔር ቤት ቤተ ክርስቲያን ክብርት የእግዚአብሔር ቤት ቤተ ክርስቲያን ክብርት የእግዚአብሔር ቤት ቤተ ክርስቲያን ክብርት የእግዚአብሔር ቤት ሆያ ሆዬ ሆያ ሆዬ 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 ትናወጠ ሲወር ልጆች ታነጸች ልጆች ሆያ ሆዬ በሉ ክርስቲያኖች በሙሉ ሆያ ሆዬ በሉ ክርስቲያኖች በሙሉ ¡Gracias!
ክርስቶስ